እዚህ ቪዲዮ ላይ የማሳያችሁ ስለ ኤሌክትሮማግኔቲክ ኢንዳክሽን ኤንድ ጄኔሬተር የምንለው ነገር ይሆናል። ያ ማለት ኤሌክትሮማግኔቲክ ኢንዳክሽን የምንለው ምንድነው? የመግነጢስነት ስርጸት ልንለው እንችላለን። እንግዲህ አንድ መግነጢሳዊ ነገር ወይም ደግሞ አንድ የማግኔትነት ባህሪ ያለው ነገር ስርጸት ወይም ደግሞ ወደሆነ ነገር ውስጥ ሲገባ ወይም ወደሆነ ነገር ውስጥ ሲካተት ወይም ስርጸት እያለ የምንጠራው ነገር ይሆናል። እሱንና ጄኔሬተር ማለት ምን ማለት ነው የሚለውን ነገር እናያለን። ምክንያቱም ኤሌክትሮማግኔቲክ ኢንዳክሽን ራሱ ጄኔሬተር የሚሰራው በዚህ ፕሪንስፕል ወይም በዚህ ህግ ስለሆነ ነው። እነዚህ ነገሮች በደንብ አድርገን እናያለን ማለት ነው። ስለዚህ ኤሌክትሮማግኔቲክ ኢንዳክሽን ኢዝ ዘ ፕሮሰስ ኦፍ ኢንዱሲንግ ኤሌክትሮሞቲቭ ፎርስ ኢን አ ኮይል ባይ ሙቪንግ ኢት ሪሌቲቭ ቱ አ ማግኔት ነው የሚለው። እንግዲህ በደንብ አድርጋችሁ ተመልከቱ። ይሄ ነው ኤሌክትሮማግኔቲክ ኢንዳክሽን የምንለው ወይም ደግሞ የዚህ የኮረንታዊ መግነጢስ ስርጸት እያልን የምንጠራው ነገር ይለናል። ምንድነው የሚያደርግልን? የተለያየ ኮረንቲን ከማግኔቲክ ፎርስ ጋር ወይም ደግሞ ማግኔቲክ ኃይልን ወደ ጥምዝ ሽቦ የማስረጽ ወይም ደግሞ የማስገባት ሂደት ነው የሚለው። እንግዲህ ጥምዝ ሽቦ ለምሳሌ እዚህ ጋር እንደምታዩት እንግዲህ ጥምዝ ሽቦ አለን እዚህ ጋር። ስለዚህ ሽቦውን እንደዚህ አይነት ከጠቀለለ ከጠመዘዝ ነው በኋላ ይህንን የምታስታውስ ከሆነ የተለያዩ ቪዲዮ ላይ ታችሁና ሶሎኖይድ ስንሰራ እንደዚህ አይነት ጥቅል ሽቦ እናዘጋጅ ነበረ። ስለዚህ ይህ የተጠቀለለ ሽቦ ውስጥ ማግኔት ወደ ውስጥ ብታስገቡበት ይሄ ማግኔቱ ምን ያደርጋ ማለት ነው? ይሄ ማግኔቱ ወደ ተጠቀለለው ሽቦ ውስጥ ምን ኤሌክትሪክ ያሰርጽበታል ወይም ደግሞ ኤሌክትሪክ ያስገባበታል ወይም ኤሌክትሪክ ይሰጠዋል ማለት ነው። ስለዚህ ያ ማግኔቱ ወደ ተጠቀለለው ሽቦ ውስጥ የሚሰጠውን ኮረንቲ ምን እያልን እንጠራዋለን ማለት ነው? ኢንዲውስድ ካረንት ወይም ደግሞ እዚህ ጋር እንደምታዩት ደ ከረንት ፕሮዲውስድ ኢን ደ ኮይል ኢዝ ኮልድ ኢንዲውስድ ካረንት ይለናል። ያ ማለት ጥምጥም ሽቦ ውስጥ የሚፈጠረው ከረንት የሰረጸ ዥረት ወይም ደግሞ እንግዲህ ኮረንቲ ወይም ዥረት ልትሉ ትችላላችሁ ማለት ነው። ስለዚህ ዥረቱ የሰረጸ ወይም ደግሞ የተገኘ ዥረቱ የተገኘ ኮረንቲ እያልን እንጠራዋለን ነው። ስለዚህ በአጭሩ ኢንዲውስድ ካረንት የምንለው ማግኔቱን ወደ ውስጥ ወደ ተጠቀለለው ሽቦ በምናስገባበት ጊዜ የምናገኘውን የኮረንቲ ወይም የምናገኘውን የኤሌክትሪክ አይነት ምን እንለዋለን ማለት ነው? ኢንዲውስድ ከረንት እንለዋለን ማለት ነው። በአጭሩ ምን እያለ ነው? እዚጋ እዚጋ እኮ እያለን ያለው ነገር ማግኔት ኤሌክትሪክ ያመነጫ ነው እያለን ያለው። ስለዚህ እዚጋ ማግኔት ኤሌክትሪክ ማመንጨት አለማመንጨትን አንድ የራሳችንን ኤክስፐሪመንት እንሰራለን። ይህን ኤክስፐሪመንት ስንሰራ እንግዲህ ይዩት፣ እንደዚህ አይነት ማግኔት ያስፈልገናል። ከዛ በኋላ ጋልቫኖሜትር የምንላት መሳሪያ ታስፈልገናለች። ይቺ ጋልቫኖሜትር የምንላት ምንድነው? ትንንሽ ከረንቶችን ሳይቀር መለካት የምትችል መሳሪያ ነች። ስለዚህ ውስጡ ላይ ከረንት ሲያልፍ ምን ያክል ከረንት እንዳለፈና እንዲሁም ደግሞ የትንሽ ከረንቶችን ሁሉ ሳይቀር የሚትረካል መሳሪያ ነች። ስለዚህ ውስጥ ላይ ከረንት ተፈጥሮ አልተፈጠረም ወይም ደግሞ ኤሌክትሪሲቲ ውስጥ ላይ ተፈጥሮ አልተፈጠረም የሚለውን ነገር የምታሳይ ነገር ናት። ስለዚህ እሷን ልክ እንደዚህ አድርገን ከተጠቀለለ ሽቦ ጋር እንደዚህ አድርገን አገናኝታለን። ነገር ግን እዚህ ጋር እንደምታዩት እንግዲህ መጀመሪያ እንደዚህ ሽቦን ጠቅላችሁ ስላስቀመጣችሁት ብቻ ምን አይሆንም፣ አይፈጠርም። እዚህ ጋር እንደምታዩት ምንድነው ማለት ነው? ዜሮ ላይ ነው የምታመለክተን። ከዛ ግን ማግኔታችንን ለምሳሌ እንደዚህ በፍጥነት ወደ ውስጥ ገባ ብናደርገው ነው ወደ ተጠቀለለ ሽቦ ውስጥ እናስገባው። እዩት፣ አያችሁ? ወደ ተጠቀለለ ሽቦ ውስጥ እናስገባው፣ እዚህ ጋር ደርሳ ተመለሰች አይደለ? ይሄን ደግሞ እናየው እንችላለን። እዩት፣ አሁን አያችሁ? ስለዚህ ልክ ማግኔቱን ገፋ ስናደርገው ይቺ ጋልቫኖሜትሯ እዚህ ጋር ደርሳ ተመለሰች ማለት ነው። የተወሰነ አንባ ተመለሰች። ያ ማለት የሆነ ከረንት ፍሎ አድርጎ ነበር ማለት ነው ውስጥ ላይ። ከዛ መልስን ደግሞ እናወጣው፣ ልክ መልስን ስናወጣው ዲፍሌክት አደርጋለች። አሁን ደግሞ ወደዛ ሄደች። አሁን ስናስገባው ወደ ቀኝ ነበረ ዙሪያ የነበረው፣ ስናስወጣው ደግሞ ወደ ግራ ነው የዞረችው። ስለዚህ ይሄ ከማግኔቱ ባህሪ ወይም ደግሞ ከተጠቀመው የማግኔቱ ጫፋውን እንዳጋጣሚ እዚጋ ሳውዝን ፊትለፊት ነው ያደረግ ማለት የደቡብ ጫፉን ሳውዝን ፊትለፊት ካደረግ ነው ልክ ወደዛ ገፋ ስናደርጋት ወደ ቀኝ በኩል ዞረች። ከዛ መልሰን ማግኔቱ ስናወጣ ደግሞ ወደዛ ተመለሰች ማለት ነው። ስለዚህ በአጭሩ አሁን ይህንን ማግኔት ኮንቲኒስ ወደዚ ወደዚህ ያደረግን ብናስቀጥለው ምን ይሆናል ማለት ነው? ይሄ ኮረንቲ ምን ይሆናል? ኮረንቲ ውስጥ ላይ እዛ ኬብል ውስጥ መፍጠር እንችላለን ማለት ነው። አሁን እዚህ ጋር አንድ ተጨማሪ ኤክስፐሪመንት እንስራ። እዚህ ጋር እንደምታዩት እንግዲህ አንድ ባር ማግኔት አለን። እንደምታዩት ነው ባር ማግኔት አለን። ከዚህ የተጠቀለለው ሽቦ ይሄ አለ፣ በደንብ ስለሚታይ ይሄን እንጠቀም። የተጠቀለለ ሽቦ አለ እንደዚህ። ስለዚህ እንደምታዩት አንዱ የተጠቀለለ ሽቦ ጫፉ ይሄድና ከአምፖሉ አንደኛው ጫፍ ላይ፣ ሌላኛው ደግሞ ይሄድና ከአምፖሉ ሌላኛው ጫፍ ላይ ሆኗል። ከዚህ በተጨማሪ ደግሞ የቅድማን ጋልቫኖሜትር ወይም ቮልቴጅ እንላት እንችላለን። ጋልቫኖሜትራችንን ልክ እንደዚህ አድርገን እናገናኛታለን ማለት ነው። ስለዚህ ልክ ይህንን ማግኔት ስናንቀሳቀሰው ውስጥ ላይ የሚፈጠረውን ኮረንቲ ምን አይነት ነገር ኢፌክት እንዳለው ሊያሳየን የሚችል ነገር ነው የሚሆን። ስለዚህ ይህንን እናያለን ማለት ነው። ስለዚህ እዚህ ጋር እንደምታዩት እንግዲህ ማግኔታችን አለችን። ስለዚህ ይችን ማግኔት ይዘን አሁን እያት አሁን አስጠጋት ወደ ኮይሉ ተያቸለ ስሙ እነዚህ በፍጥነት እንደዚህ እንደዚህ በምታደርጉበት ጊዜ ይታያቸዋለ። አሁን ቮልትሜትሯንም ይጋት። ከዛ ማግኔታችንን አሁን እንግዲህ ከውጭ ነበረ አሁን እዚጋ ውጭ ላይ ያስቀመጥነው፣ ከዛ ቀስ አድርገን ያስገባው ይኸው
ቀስ ብሎ የሚሄድ ከሆነ ግን ብዙ የሚፈጥረው ነገር የለም አይደለ? ብዙ የሚፈጠር ኤሌክትሪክ የለም ማለት ነው፣ ቀስ እያለ ሲሄድ። ነገር ግን በፍጥነት እንሞክር። አሁን እዚህ ጋር ርቀት ላይ ከሆነ ብዙ ኢፌክት የለም። አሁን እዚህ ጋር እንደዚህ እንደዚህ ብታረጉት፣ ወደ ላይ ብታረጉት ማለት ብዙ ኢፌክት የለውም። ከዛ በፍጥነት እናድርገው፣ ይታያቸዋል። ስለዚህ ይህን ማግኔት ልክ በፍጥነት ወደ ውስጥ ወደ ውጭ በምናደርግበት ጊዜ ግን የዚህን አይነት ኢፌክት አለው። አሁን ከላይ ቮልትሜትሯን እዚህ ጋር አንትሯን የምትመለከቷታላችሁ። በኋላ ይችን ተመለከቷት፣ የጋልቫኖ ሜትራችንን ሪዲንጓን ወደዚ ወደዚህ የምትለዋን ፓርት ማለት ነው። ከዚች አምፖል አለች። ስለዚህ ይህንን ወደዛ ነው ስናደርግ የዚህን አይነት ኢፌክት አለ ማለት ነው። ስለዚህ ይህንን በደንብ አድርጋችሁ ማየት ትችላላችሁ ማለት ነው። ስለዚህ ይህንን ይመስላል። ልክ ስለ ኤሌክትሮማግኔቲክ ኢንዳክሽን በምናስብበት ጊዜ ማግኔት በተጠቀለለ ሽቦ ውስጥ በምናሳልፍበት ጊዜ ልክ ኤሌክትሪክ እንደሚፈጠር እናውቃለን ማለት ነው። ምናልባትም ደግሞ የዚህን የማግኔቲክ ፊልዱን ብናበራ ወይም ደግሞ ይሄ ማግኔቲክ ፊልድ አቅጣጫዎችን በደንብ ብታያቸው፣ ምንጊዜም እንደሚታወቀው እንግዲህ የማግኔቲክ ፊልድ አቅጣጫ ከኖርዝ ወይም ከሰሜን የሚወጣው ወደ ደቡብ ነው የሚሄድ። ልክ እንደዚህ ነው አቅጣጫቸው እንደምታዩ ይህ ማግኔት። ስለዚህ የዚህን አይነት ፕሮፐርቲ ማለት ነው የሚኖረው። ስለዚህ በዚህ አይነት ሁኔታ ራሱን ቼክ ማድረግ ትችላላችሁ ማለት ነው። ስለዚህ በደንብ ተመልከቱት፣ ኤሌክትሪክ እንዴት ሊፈጠር ይችላል። ሰው ይህንን ኮንቲኒስ የሆነ ሙቭመንት መፍጠር ብንችል እንግዲህ አስቡ፣ ይህንን አሁን እያስብን ያለነው ነገር ከጀነሬተር ጋር ይገናኛል ስላችሁ፣ ጀነሬተር እንደሚታወቀው ኤሌክትሪክ አይደለም የሚያመነጭልን። ስለዚህ ይህንን ማግኔት እንደዚህ ኮንቲኒስ ማንቀሳቀስ ከቻለ ምን መፍጠር ይችላል ማለት ነው? ኤሌክትሪክ ይፈጠራል። ስለዚህ ይህንን ኮንቲኒስ የሚያንቀሳቀስልን ነገር ካገኘ ኤሌክትሪክ መፍጠር እንችላለን ማለት ነው። ልክ እንደዚህ ማግኔቱን ለረጅም ሰዓት እያንቀሳቀሰልን የሚቆይ ነገር ነው የሚያስፈልገን ማለት ነው። ምክንያቱም ይሄ ከቆመ ምንም አይነት ማግኔታችን ብታስቀምጡት እንደምታዩት ኤሌክትሪኩ ተቋርጧል። ነገር ግን እንቅስቃሴ ካለው ምንጊዜም ይሄ ወጣ ገባ የሚል ከሆነና ዚ እንቅስቃሴ የሚፈጠር ከሆነ ግን ልክ እንዳያችሁት ምን መፍጠር ይችላል ማለት ነው? ኤሌክትሪክ መፍጠር ይችላል ማለት ነው። ስለዚህ ኤሌክትሮማግኔቲክ ኢንዳክሽን የምንለው እንግዲህ አስቡ፣ እዚህ ጋር ማግኔቱ ምን መፍጠር ይችላል ማለት ነው? ኤሌክትሪክ ውስጥ ላይ ማስረጽ ቻለ ወይም ደግሞ ወደ ሲስተሙ ማስገባት ቻለ የሚለውን ነገር በዛ የሚያሳይ ነገር ይሆናል ማለት ነው። ስለዚህ አሁን ጀነሬተር ማለት ምን ማለት ነው የሚለውን ነገር ስናይ ጀነሬተር ዘ ዲቫይስ ዩዝድ ቱ ኮንቨርት ሜካኒካል ኦር ኬኔቲክ ኤነርጂ ኢንቱ ኤሌክትሪካል ኤነርጂ ነው የሚለው። ስለዚህ ከሜካኒካል ጉልበት ወይም ደግሞ ከእንቅስቃሴ ጉልበት ወደ ኤሌክትሪካል ጉልበት የሚቀይርን መሳሪያ ምን እያልን እንጠራዋለን ማለት ነው? ጀነሬተር። ሞተር እንደሚታወቀው ከኤሌክትሪክ ጉልበት ወደ እንቅስቃሴ ጉልበት ነበር የሚቀይሩ። ጀነሬተር ደግሞ በተቃራኒ ነው፣ የእንቅስቃሴን ጉልበት ወደ ኤሌክትሪክ ጉልበት ይቀይርና ማለት ነው። ስለዚህ ብለ ነገር እየተንቀሳቀሰ ኤሌክትሪክ እንዲያመነጭልን ስንፈልግ በምንጠቀምበት መሳሪያ መሆኑን በደንብ አድርገን እናያለን ማለት ነው። ስለዚህ ጀነሬተር የሚሰራው ምንድን ነው? ኢት ሜክስ ዩዝ ኦፍ ደ ፕሪንስፕል ኦፍ ኤሌክትሮማግኔቲክ ኢንዳክሽን። ስለዚህ እስካሁን ያየ ነው የኤሌክትሮማግኔቲስነት ስርጻትን ፕሪንስፕል ወይም ህግ በመከተል የሚሰራ ነው የሚለን። ስለዚህ እዚህ ጋር እንደምታዩት እንግዲህ ሰውየው ይዞ አንድ ኮይል ያሽከረክራል። በአጭሩ በማግኔቱና በዚህ በሚሽ በኮይል ወይም በተጠቀለለው ሽቦ መካከል ምን እንዲኖር አደረገ ማለት ነው? እንቅስቃሴ እንዲኖር አደረገ ማለት ነው። ስለዚህ ይሄ የእንቅስቃሴ ለውጥ ምን ይፈጥርና ማለት ነው? ኮረንቲ እንዲመነጭ ያደርጋል ማለት ነው። ስለዚህ ኮረንቷ ስለምትመነጭ እዚህ ጋር እንደምታያት ምታደርጋለች ማለት ነው? ብርሃን መስጠት ትችላለች ማለት ነው። ስለዚህ በደንብ ካያችሁት ጀነሬተር ማለት በቃ በዋናነት እንደዚህ አይነት ነገሮችን ማሽከርከር የሚችል ሌላ ኃይል ያስፈልገን። አሁን ይህን በምናሽከረክርበት ጊዜ በነዳጅ የሚሰራ ከሆነ ነዳጁ የሚሰጠውን ጉልበት ተጠቅሞ ይህንን የሚያሽከረክርልን ነገር አለ። ከዚ የዚህ ነገር መሽከረከር ደግሞ በአጭሩ ምን እንዲፈጠር ያደርጓል ማለት ነው? ኤሌክትሪክ እንዲፈጠር ያደርጓል ማለት ነው። ያ ማለት በማግኔቱና በተጠቀለለው ሽቦ። አሁን እዚህ ጋር እንግዲህ አንድ ሽቦ ብቻ ነች ያለችው፣ ነገር ግን ይህንን ለዲሞንስትሬሽን ለማሳያ ነው እንጂ ከዚህ በደንብ ተደርጎ የተጠቀለለ ሽቦ ሲሆን፣ አሁን ቀጣ ያሳያችኋል። እንደዛ በጣም የተጠቀለለ ሽቦ የሚሆንበት ጊዜ ግን በቀላሉ ምን መሆን ይችላል ማለት ነው? ብዙ ኤሌክትሪክ መመንጨት ይችላል ማለት ነው። ስለዚህ የዚህ አይነት ፕሪንስፕል የሚሰራ ነገር ነው የሚሆነው። ከዚህ በተጨማሪ ደግሞ ምናልባትም ግድብ ካያችሁ እንግዲህ የተለያየ ሃይድሮ ኤሌክትሪክ ፓወር ስናመነጭ ግድብ የሚያስፈልግበት ትልቁ ነገር ምንድነው? ውሃው ከከፍተኛ ቦታ እየወረደ ይህንን ነገር ማሽከርከር እንዲችልልን ነገር ማለት ነው። ስለዚህ ይህን ነገር በደንብ አድርጎ የሚያሽከረክርበት ጊዜ ወደ ምን መቀየር ይችላል ማለት ነው? ጀነሬተር ውስጥ ይህን ነገር ሲሽከረከር ወደ ኤሌክትሪክ ይቀይርና ማለት ነው። ስለዚህ ፕሪንስፕሉ ይሄ ነው። ተመሳሳይ ነገር ነው እንግዲህ ይህን ነገር በምናይበት ጊዜ አሁን እዚጋ ካያችሁት ሁለት ማግኔቶች አሉ፣ ጫፍና ጫፍ። አሁን በዚህ ኬዝ እየተሽከረከረ ያለው ማግኔቱ ሳይሆን ኮይሉ ነው እየተሽከረከረ ያለው። ኮይሉም ይሁን ማግኔቱ መሽከረከሩ በአጭሩ ምንድን ነው? በማግኔቱና በዚህ ኮይል መካከል ሪሌቲቭ ቬሎሲቲ ወይም ሪሌቲቭ የሆነ እንቅስቃሴ ካለ አንዱ በአንዱ አንጻር ሲታይ እንቅስቃሴ ላይ ከሆነ ኤሌክትሪክ ይመነጫ ማለት ነው። ስለዚህ ልክ እንደዚህ ሲሽከረከር እንደምታዩት ኤሌክትሪክ ያመነጫ አምፖላን ከስር ስትበራ ትታይናለች ማለት ነው። ስለዚህ ይህ በሚሆንበት ጊዜ እንግዲህ የጀኔሬተር ዋና ዋና ክፍሎችን እናይና ከዛ እንዴት ሊሰራ ይቻላል የሚሆን ደግሞ ጠቅለል ያለች ነገር የተወሰነ አኒሜሽን ማሳያችኋለሁ እዚሁ ላይ። አሁን እዚህ ጋር ካያችሁት እንግዲህ ይሄ
አርምቼር እንለዋለን። ይሄ የሚሽከረከሩ ወይም ኮይሉ የሚጠቀልልበት ቦታ አርምቼር እንለዋለን ማለት ነው። ስለዚህ ይሄ አርምቼር ይህንን ፓርት ላይ ከዚህ እስከዚህ ያለው ችኛ ፓርት ማለት ነች። እቺ አርምቼር ነች የምትሽከረከረው። እቺ በምትሽከረከርበት ጊዜ ነው እንግዲህ ኤሌክትሪክ እዚህ ጋር የሚመነጨው። ከዚህ ይሄ የሚሽከረከርበትን ክፍል ደግሞ እንግዲህ እዚኛ ጋር ብሩሽ ምንላት ፓርት አለች። ምናልባትም የኤሌክትሪክ ሞተርን በደንብ አድርጋችሁ አይታችሁ ከሆነ ኤሌክትሪክ ሞተር ላይ ያሉ ፓርቶች በሙሉ እዚህ ጋር እናገኛቸዋለን ማለት ነው። ምክንያቱም ኤሌክትሪክ ሞተርና ጀኔሬተር ሳምሃው ብዙ ነገራቸው ይመሳሰላል። የሚያለያያቸው ነገር ምንድን ነው? አንደኛው ኤሌክትሪክን ተጠቅሞ ሽክርክሪት ይፈጥራል ወይም ደግሞ እንቅስቃሴ ይፈጥራል። ይሄኛው ደግሞ እንቅስቃሴውን ደግሞ ወደ ምን ይቀይረዋል ማለት ወደ ኤሌክትሪክ ሪቨርስ ያደርገዋል። ስለዚህ ወደ ተቃራኒ ይመልሰዋል ማለት ነው። ስለዚህ ይሄ የሚሽከረከረው ፓርት እዚህ ጋር ይኖር እና ከዚያ በኋላ ኤሌክትሪኩን የሚልክልን ከዚህ ጋር የተሽከረከረ የሚያገኘውን ኤሌክትሪክ የሚልክልን በብሩሹ አማካኝነት ወደምንፈልገው አምፖል፣ ለምሳሌ አምፖል እዚህ ጋር ካለች ወደምንፈልጋት አምፖል ይልክልናል ማለት ነው። ከዚህ በተጨማሪ ደግሞ ይህንን ከብሩሹ ጋር የምትገናኘው ፓርት ደግሞ ኮምፒተር እንላታለች። ኮምፒተር የምንላት ከዚህኛው ከአርምቸሩ ጋር አብራ የምትሽከረከር ክፍል ነው። የተሽከረከረች ግን ከምኑ ጋር ተነካክታለች? ከብሩሹ ጋር። ከብሩሹ ጋር ስትነካከር ደግሞ ኮረንቲውን ወደዚህኛው ሲስተም ወደምንፈልገው አምፖል ያለበት ሲስተም እንዲሸጋገርልን ያደርጋ ማለት ነው። እዚህ አምፖል ብቻ ምሳሌ እንግዲህ ለትልልቅ ነገሮች እንጠቀምበታለን። እንደሚታወቀው እንግዲህ ኤሌክትሪክ መጀመሪያ የሚመነጨው በዚህ አይነት ፕሮሰስ ሊሆን ይችላል ማለት ነው። ስለዚህ ከመጀመሪያ ኤሌክትሪክ ሲመነጭ ከግድቡ የመጣውን እንቅስቃሴ እንግዲህ ተከትሎ ወይም ይዞ ነው እንግዲህ ወደ እነዚህ አይነት ሲስተሞች እያስገባቸው የሚመጣው ማለት ነው። ስለዚህ ይህንን በደንብ አድርገን ካየን እዚህ ጋር አንድ ኤክስፐሪመንት አሳያችኋለሁ። ይህን ኤክስፐሪመንት በማሳያችሁ ጊዜ እንግዲህ ጀነሬተር እንዴት ይሰራል ካለን በኮይሉ እና በማግኔቱ መካከል ምን ሲፈጠር ነው ብለናል? ሪሌቲቭ የሆነ እንቅስቃሴ ወይም ደግሞ ሪሌቲቭ አንዱ ከአንዱ አንጻር ሲታይ እንቅስቃሴ ላይ ሲሆኑ ምንን መፍጠር ይችላል ማለት ነው? ጀነሬተር ወይም ደግሞ ኃይል ማመንጨት ይችላል ማለት ነው። ስለዚህ እሷን የተወሰነ ነገር እዚህ ያሳያችኋለሁ። ስለዚህ ያው እንግዲህ እዚህ ጋር እንደምታዩት አንድ የተጠቀለለ ሽቦ አለን። ከዛ እዚህ ጋር ማግኔት አለን። አሁን እንግዲህ ይህንን ማግኔት ከተጠቀለለ ሽቦ አንጻር እንቅስቃሴ እንዲኖረው በማድረግ ባጭሩ እንደ ማግኔትን ይሄ ጀነሬተር እንዴት ይሰራል የሚለው ነገር የተወሰነ አሳያቸዋለሁ ማለት ነው። አሁን እንግዲህ ጀነሬተር እንደሚታወቁት እንግዲህ ግድብ ስለ ግድብ ስናወራ ነበረ፣ ግድብ ተርባይን ይኖረዋል። ያንን ተርባይን እንግዲህ ውሃው ከከፍተኛ ቦታ እየወረደ ይመታዋል ብለናል። ልክ ውሃውን እዚህ ጋር እንክፈትና እናሳያቸው። አሁን ውሃውን እዚህ ጋር ሲከፈት እንግዲህ የውሃው መጠን ሲጨምር ይችኛዋ ጋልቫኖሜትሮ ወደዛ ወደዚህ ትላለች ማለት ነው አይደለ? ይችን ጋልቫኖሜትሮን ካንቀሳቀሳት ያ ማለት ኢንዳክሽን አለ ማለት እዚህ ጋር ኤሌክትሮማግኔቲክ ኢንዳክሽን አለ ማለት ነው። ስለዚህ ይሄ የሰረጸ ከረንት ወይም ደግሞ ኢንዱስድ ከረንት የምንለው ነገር እዚህ ውስጥ ተመንጭቷል ማለት ነው። ይሄ ምናልባት አምፖል ብናደርገው ይሄ አምፖሏን ይበት አምፖሏ እንደዚህ መብራት ትችላለች ማለት ነው። አያችሁ። ስለዚህ የውሃው መጠን እየጨመረ በመጣ ቁጥር ደግሞ ሽክርክሪቱ በጣም እየጨመረ ይመጣል። ሽክርክሪቱ እየጨመረ ሲመጣ ደግሞ እዚህ ጋር እንደምታዩት እንግዲህ እየተመነጨ ያለውንም ፓወር በዛው ልክ ምን ያደርገዋል ማለት ነው፣ እየጨመረው እየጨመረው ይሄዳ ማለት ነው። ስለዚህ ይሄ የሚያሳየን ምንድነው ልክ ጀነሬተር በምን አይነት ሁኔታ ሊሰራ ይችላል። ስለዚህ እንደዚህ አድርገን ማንቀሳቀስ ወይም ማሽከርከር የምንችል ከሆነ የምንፈልገውን ያክል ፓወር ማግኘት እንደምንችል የሚያሳይ ነገር ይሆናል ማለት ነው። ስለዚህ ይህንን በደንብ አድርጋችሁ ተመልከቱት። ስለዚህ እዚህ ጋር በደንብ እንድትረዱት የሚፈለገው ነገር ምንድን ነው? በዚህ በኮይል ወይም ደግሞ አርምቼር በምንለው እና በማግኔቱ መካከል ሪሌቲቭ የሆነ ሞሽን ወይም እንደዚህ አይነት እንቅስቃሴ ከተፈጠረ ምን ይኖራል ማለት ነው? ኤሌክትሪክ ይመነጫል። ስለዚህ ያ የሚመነጨውን ኤሌክትሪክ ደግሞ ምን እንለዋለን ማለት ነው? ኢንዲዩስ ካረንት እንለዋለን። ስለዚህ ያንን ከረንት የተመነጨው ነገር ነው እንግዲህ መጥቶ የኤሌክትሪክ ጉልበት የሚሰጠን ማለት ነው። ስለዚህ ጀነሬተር በዋናነት የሚሰራው በዚህ በኤሌክትሮማግኔቲክ ኢንዳክሽን እያን በምንጠራው ወይም ደግሞ የኮረንቲያዊ መግነጢ ስርጸት እያን በምንጠራው ፕሪንስፕል መሆኑን በደንብ አድርጋችሁ መረዳት መቻል ይኖርባችኋል ማለት ነው። ስለዚህ በዚህ አይነት ሁኔታ እንደሚሰራ ሁሉንም ነገር አንደርስታንድ ማድረግ አለባችሁ። እንግዲህ ቪዲዮንም ተጨማሪ ቪዲዮችንም እያያችሁ እንግዲህ ከኤሌክትሪክ ከሚሰሩ ነገሮች ኤሌክትሪካል የሆኑ ነገሮች እንዴት ይሰራሉ የሚለውንም ነገር በደንብ አድርጋችሁ መረዳት ትችላላችሁ ማለት ነው። ስለዚህ ትልቁ ነገር ምንም ምንጊዜም ቢሆን አካባቢን መመልከት፣ አካባቢን ማወቅ፣ አካባቢን መመርመር ነው። ስለዚህ ሁሉም እስካሁን የምንነግራቸው ነገሮች በሙሉ በአካባቢያችን ያሉ ነገሮች ናቸው የሚሆኑት። ስለዚህ እነሱን እንዴት ይሰራሉ የሚለውን ነገር በደንብ አድርጋችሁ የምትረዷቸው እና የምትመራመሩ ከሆነ በጣም ብዙ እውቀት ማግኘት ትችላላችሁ። አብዛኛውንም ሳይንስ በቀላሉ መረዳት ትችላላችሁ ማለት ነው። ስለዚህ ለዛሬው ይዤላችሁ የቀረብኩት ቪዲዮ ይህንን ይመስላል። ስለዚህ ሌሎች ቪዲዮዎችንም ተመልከቱ፣ አካባቢዎችንም በደንብ አድርጋችሁ ኦብዘርቭ አድርጉ። ለዛሬው እዚህ ጋር ይበቃናል። ሰላም ቆዩ።